አዲስ መዋዕሊን ከመትካት የተከበራችሁ አባቶች ካህናት ወንድሞች እህቶች በወደደንና ባፈቀረን እስከ ሞት ድረስ ፍቅሩን በገለጸልን በአምላካችን በፈጣሪያችን በመድኃኒታችን በኢየሱስ ክርስቶስ በኩል በሆነው ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለ2017 ለአዲሱ ዓመት በሰላም በጤና አደረሰን አደረሳችሁ። ወሐድስ መዋዕሊነ ከመ ትካት ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ላይ የሚገኝ ኃይለ ቃል ነው። ዘመናችንን እንደ ቀድሞው አድስልን የሚል ይሆናል። አብረን እንበለው ጸሎት ስለሆነ ዘመናችንን እንደ ቀድሞው አድስልን። አሜን። አምላካችን እንደ ጥንቱ እንደ አባቶቻችን እንደ ደጋጎቹ በፍቅር በትትና በደግነት እግዚአብሔርን እያከበሩ እግዚአብሔርን እያመለኩ በቅንነት እሱን ደስ የሚያሰኙበት ዘመን ነበራቸውና የኛንም ዘመናችንን እንደነሱ ያድርግልን። እንግዲህ ዘመን ወይንም ዓመት ጊዜ እነዚህ አንድ ናቸው ትርጉማቸው። የሚያስፈልጉት ያልተስተካከለ ህይወታችን እስኪስተካከል ድረስ እግዚአብሔር እርሜ ይሰጠናል ማለት ነው። እርሜ ይሰጠናል እሱም ደስ ስናሰኘው ድረስ ፍሬያማ ስንሆን ድረስ በዚህ ዓለም ያልሰራኑ በላይ ስለማይገኝ እርሜ ይጨመርልናል ይሰጠናል። እርሜ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ከሱቅ የሚገዛ ሸቀጥ አይደለም እርሜ። ወይንም በስራ የምናመጣው በሩጫም ሮጠን የምናመጣው አይደለም እርሜ። እርሜ የእግዚአብሔር ስጦታ ነው። በጣም የሚገርም የእግዚአብሔር ጸጋው ነው። ታላቁ ነቢይ ልበ አምላክ የተባለው ቅዱስ ዳዊት በመዝሙር 64 ላይ ቁጥር 11 ወትባርክ አክሊለ ዓመተ ምሕረትከ አንተ ዓመትን ወይንም ዘመንን በቸርነት ታቀዳጃለህ። ይሄ እግዚአብሔር ለእኛ የሚሰጠን ጸጋ ነው። እርሜ ያለው ሰው ብዙ መስራት ይችላል ማለት ነው። እርሜ፣ ዘመን፣ ጊዜ ከእግዚአብሔር እጅ የሚገኙ ናቸው። ከእግዚአብሔር እጅ የምንወስዳቸው እንጂ ማንም ሀብታም ወይንም ባለስልጣን ወይንም ኃይል ያለው ባለጦር ሊያገኛቸው የሚችላቸው አይደለም። ስለዚህ እርሜ የእግዚአብሔር ስጦታ ነው። ወይ ጠግቡ ጠላ ተገዳም፣ እግዚአብሔር ደግሞ በዙ በዘመናችን የጎደለውን እየሞላ ትላንት ያልሰጠንን ዛሬ እየሰጠ እኛ ስንመለስ ልባችን ሲመለስ የመረረው ህይወታችን ሲስተካከል ዘመን እድሜ ማለት ጊዜ ህይወታችን የምናስተካክልበት ከእግዚአብሔር ጋር የምንገናኝበት ስለሆነ እግዚአብሔር ደግሞ በረከቱን እየጨመረ የሚሰጥበት ጊዜና የእግዚአብሔርን ጸጋ የምናደርቅበት የእግዚአብሔር ስጦታ የእግዚአብሔርን ደግነት አባታዊ ፍቅሩን ብልጽግናውን የምናመሰግንበት ነው ማለት ነው። እድሜ ከእግዚአብሔር የሚገኝ ስለሆነ ማለት ነው። እንግዲህ የእኛ የኢትዮጵያውያን የዘመን አቆጣጠር መስከረም ላይ ነው የሚጀምረው። ክረምቱ አልፎ አበባው ሲፈነዳ ጽጌያት ተራራዎችን ሲያሸበርቁ አዎ ነቢዩ ቅዱስ ዳዊት እንዳለው ወይ ጠግቡ ጠላ ተገዳም ተራራው በሙሉ ስቦችን ይጠግባሉ ማለት ይቺ በፀሐይ የደረቀችው አቧራ የሆነችው መሬት ትለመልማለይ። ክረምቱ ይሄዳል፣ ክረምቱ ይሄዳል፣ ጨለማው ይሄዳል። ዘመኑን ከዘመን ጋር ለማገናኘት ሌላው እንደ ሊቃውንቱ አገላለጽ ፀሐይና ጨረቃ ዑደታቸውን ጨርሰው ጳጉሜ ላይ አጠናቀው እንደ አዲስ የሚጀምሩት መስከረም ላይ ነው። መስከረም ላይ ነው። በዙም ደግሞ ይሄ የአዲስ ዓመት የመጀመሪያው ቀን ቅዱስ ዮሐንስ ነው የሚባለው። ቅዱስ ዮሐንስ ርዕሰ አውደ ዓመት ዮሐንስ ወላዴ መጥቅ ወአበቅቴ። እንግዲህ ቅዱስ ዮሐንስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ መወለድ በፊት 6 ወር ቀድሟል ማለት ነው። መንገድ ጠራጊ ነው ማለት ነው። መንገድ ጠራጊ ነው ማለት ነው። በእሱ ነው ሊቃውንት የሰየሙለት። ከመስከረም 1 እስከ መስከረም 8 ያለው ጊዜ ይሄ ቅዱስ ዮሐንስ ይባላል ማለት ነው። መስከረም 8 ቀን ደግሞ አባቱ ዘካርያስ ነው ማለት ነው። ይሄ የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ የነበረ ካህንም ነቢይም ስለሆነ
ቅዱስ ዮሐንስ ብለን ነው ጊዜውን የምንጠራው ማለት ነው። እንግዲህ ዘመን የእግዚአብሔር ልጆች ለሁለት ነገር ያስፈልጋል። አንደኛ ያልሰሩትን ወይንም ያልተጠናቀቁ መንፈሳዊም ሆኑ ስጋዊ ስራዎቻችን የምናከናውነው በዘመን ነው። ዘመን የሚሰጠው ልጅ የእናት ልጅ አይሰጥም። ጊዜ የሚሰጠውን የእናት ልጅ አይሰጥም። በ2016 ትምህርቱን ያላጠናቀቀ ሰው 2017 ላይ ነው የሚያጠናቀቀው። በ2016 ቤቱን የጀመረ ሰው 2017 ላይ ነው ካላለቀ የሚጨርሰው። ጊዜ ያስፈልገዋል፣ ዘመን ያስፈልገዋል ማለት ነው። ዘመን መስታወት ነው። ብዙ ነገር እናይበታለን፣ ብዙ ነገር እናይበታለን። እንደ ዘመን ያለ ትልቅ ጸጋ የለም፣ ትልቅ ስጦታ የለም። አሁን ዛሬ ብዙ የተማረ ሰው አለ። ዶክተር ቴንዥ ያለው ፕሮፌሰር ሆኛለሁ፣ ድጓዬን ተምር ያለው ዝደርሽ ያለ። ይሄ በጊዜ ነው የሚሆነው። ዘመን ከሌለ 10 ዓመት የሚፈጀውን ትምህርት ሰውየው 5 ዓመት ላይ የሚቆም ከሆነ ባጭር ቀረ ማለት ነው። ስለዚህ ዘመን የእግዚአብሔር ጸጋ ነው፣ የእግዚአብሔር ስጦታ ነው፣ የእግዚአብሔር ስጦታ ነው። ተግባራችን ለማከናወን ዓላማችንን ለመስራት ባለፈው ዘመን ያልሰራ ነው እንድንሰራ፣ ስተትም ከሆነ እንድናቆመው። ታላቁ ሐዋርያ ብርሃነ ዓለም የተሰኘው ወይንም የሐዋርያት አለቃ የተሰኘው ቅዱስ ጴጥሮስ ያለፈው ዘመን ይበቃችኋል ይላል። ያለፈውን ዘመን የስንፍናውን ጊዜ የምናከትምበት የምንተውበት፣ ያለፈው ዘመን ይበቃችኋል፣ የአሕዛብን ፈቃድ የፈጸማችሁበት። እዛው ዘርዝሯችኋል የአሕዛብ ፈቃዶች ምን እንደሆኑ፣ የአሕዛብ ኮተቶች ምን እንደሆኑ። ዛሬ የአሕዛብ ይሰሯቸው የነበሩትን መንፈሳውያንም የእግዚአብሔር ልጆችም ሲሰሯቸው ያሳዝናል። ያለፈው ዘመን ይበቃችሁ። ያ የሚበቃበት ክፉን የምንበቃበት ያልተማረ ተማሪ ያላጠና ተማሪ ጊዜውን በዋዛ በፈዛዛ ጫት በመብላት ባሉባልታ በቀልድ ያሳለፈ በአዲሱ ዘመን ደግሞ ሰው የሆነበት ጊዜውን የሚጠቀምበት ማለት ያ ያለፈው ይበቃችኋል። ያላስቀደስንበት ጊዜ፣ ያልጸለይንበት ጊዜ፣ ውዳሴ ማርያም ያልደገምንበት ጊዜ። አባቶቻችን በገዳም እዚ ጳጉሜ ወር ላይ ምን ያደርጋሉ? ያለፈውን ዘመን ሳልጸልይ ቀርቻለሁ ብለው ገዳማውያኑ ጳጉሜ 3 ቀን 365 ወይንም በዘመነ ዮሐንስ 364 ጠጠር ወይንም ባቄላ ወይንም ያንን የሚተካ አቁጣሮን ሊቆጥር የሚችል አቡነ ዘበሰማያት ይደግማሉ። 365 ምናልባት አንድ ቀን አቡነ ዘበሰማያትን በቅንነት ሳልጸልይ ዘመን ያልፏል ብለው ማለት ነው። እነሱ እኮ 24 ሰዓት ነው የሚጸልዩት። ዳዊቱን፣ አርጋኖውን፣ ውዳሴ ማርያሙን፣ ውዳሴ አምላኩን፣ ስንክሳሩን፣ መልካ መልኩን ምን የማይጸሉት ወንጌለ ዮሐንስን 24 ሲጸል ሆኖም ግን ብለው ዘመኔ በጊዜ በከንቱ አልፎ ሊሆን ይችላል፣ ጌታዬን አንድ ቀን ደስ ሳላሰኘው ቀርቼ ሊሆን ይችላል፣ ጊዜን በአግባቡ አልተጠቀምኩበት ሊሆን ይችላል ብለው ማለት። ጊዜ ወርቅ ነው። የእግዚአብሔር ልጆች ጊዜ ወርቅ ነው። ጊዜ ዝም ብሎ የሚገኝ ነገር አይደለም። ካለፈ አለፈ ነው። በቃ 2016 ላልሰራበት ሰው 2016 ላይ እቅድ አለኝ ያልጨረስኩት ነገር አለ ቢል አይሳካም። አሁን ለሱ ወደፊት በ2017 ነው። ይሄም እንዳያመልጠው ከአሁኑ መጠንቀቅ መጸለይ ይገባል ማለት ነው። እመቤታችን አውደ ዓመቱን ባርኪልን፣ ርዕሰ አውደ ዓመቱን ይህንን በዓል የሚለው በዛ ከአዲሱ ዘመን ጀምሮ ከመጀመሪያው ከቁጥር አንድ ከመስከረም አንድ ጀምሮ እስከሚቀጥለው ነሐሴ 30 ወይንም ጳጉሜ 5-6 ድረስ ጊዜውን እንዲጠቀም ከእግዚአብሔር እንዳይርቅ ማለት ነው። ስለዚህ ጊዜ የመጀመሪያው ያላከናወናቸውን ነገሮች እንድናከናውን፣ ያቀርናቸው ነገሮች ተግባር እንዲይዙ፣ ዓላማቸውን እንዲይዙ እንድንጨርሳቸው በጅምር እንዳንሄድ። መዝሙረኛው ቅዱስ ዳዊት ይሰደኒ በመንፈቀ ዓመቴ ይላል። አቤቱ ጌታዬ ሆይ በዘመኔ እኩሌታ አትውሰደኝ። ይሄ ማለት ምን ማለት ነው? ከእኔ የሚጠበቀውን መልካም ነገር ሳልሰራ እንዳጠራኝ ማለት ነው። ምክንያቱ እዛ ቢሄዱም ጥያቄ አለ። እዚሁ ነው የሚሰራው፣ በምድር የሚሰራው ላይ የሚገኘው መልካም ሳንሰራ በዋዛ በፈዛዛ በቀልድ በቧልት ጊዜያችንን ጨርሰን እግዚአብሔርን ደስ ሳናሰኘው። እግዚአብሔር ነው የሰጠን እድሜውን የሰጠን ደግሞ መልካም እንድንሰራበት ነው። አሁንም እድሜ የሰጠን እግዚአብሔር ወደ የጨመረልን በመልካም ነገር እንድንቀጥል ነው፣ እሱን ደስ እንድናሰኘው ነው። ስለዚህ የመጀመሪያው እድሜ አስፈላጊነቱ፣ ዘመን አስፈላጊነቱ፣ ጊዜ አስፈላጊነቱ ያላሟላናቸውን እንድናሟላ ነው። ሌላው ያው እና ዋነኛው ንስሐ እንድንገባ
የሚገርማችሁ ሰው በራሱ ከዘመን ዘመን የተሻገረ ይመስለዋል። አይደለም፣ እኛ በስለት ነው የተሻገር ነው። ተስሎልን ነው። ጠባቂ መልአካችን ስለት ተስሎልን ነው። በሉቃስ ወንጌል ምዕራፍ 13 ቁጥር 6 ጀምሮ ስታነቡ በዛ በምሳሌ አምላካችን ያስተማረው ትምህርት አለ። አንድ ዛፍ ነበረች፣ ሁላችሁም ታውቁታላችሁ። ፍሬ የማታፈራ ማለት ነው። ሶስት ዓመት ጠበቅኳት ይላል፣ ፍሬ እንድታፈራ። ስንት ዓመት ጠብቆን ይሆን አምላካችን? አሁን እዚህ ውስጥ 40 ዓመት ያለው እድሜ ያለው ሰው አለ፣ 30 የሆነው አለ፣ 60ም አለ፣ 60ም 70ም የሆነው አለ። ይህን ያህል ዓመት ታግሶናል፣ ግን ዛሬም አልተመለስንም። ዛሬም ፍሬ አላፈራንም። ዛሬም ፍሬ አልፈራ ችሎን ነው። እሱ ታግሶን ነው። የእሱ ቸርነቱ ምን ይደንቅ! እጹብ ድንቅ ነው። አንድ እንግዳ የሚቀበል ሰው ነበር ይባላልና እንግዳ እየተቀበለ ሲኖር አንድ ክፉ ሰው፣ ጠባው አስቸጋሪ የሆነ ሰው መጣ ከቤቱ። እንግዲህ እንግዳ ሆኖ የሚያስቸግር ሰው ደግሞ በጣም ከባድ ነው። እንግዳ እንዳረጉት ነው መሆን ያለበት። እንግዳ ሄዶ ሰው ቤት ማዘዝ የለበትም። እንግዳ ነዋ፣ አያውቀውም። ስለዚህ ግን እንደ እንግዳ አልሆነም፣ አስቸገረው። በጣም ሰውየው ተናደደና ውጥ አለው ሰውየው ከቤት። የሰውየው ጸጋው እንግዳ መቀበል ነው። እንግዳ በመቀበል ነው ጸጋው። ያንን በቃ ተበሳጨና ውጥ አለው። እግዚአብሔር ተገለጸና ሰውየው በቃ ስለሆነ ሰውየው እድሜው 60 ዓመት ነበር ያን ጊዜ። እኔ 60 ዓመት የቻልኩትን አንተ ለአንድ ቀን አለው እግዚአብሔር። እግዚአብሔር ስንት ጊዜ ችሎናል ክርስቲያኖች። አሁን እኛ ለደቂቃ ወንድሞቻችን አንችልም፣ አንታገስም። ቅድሚያ የሚሰጠው ቦታ ላይ ለራሳችን እንጂ ለሌላው አንሰጥም። እግዚአብሔር ግን ዘመን የሚሰጠን ጊዜ የሚሰጠን ይሄን ሁሉ እንድናይ ነው። ያሳዘኑን ወንድማችን ደስ እንድናሰኝ፣ የጎደለው እንድንሞላ። በ2016 ያላደረግኩት ነገር አለ፣ ያልተሳለምኩት ገዳም አለ፣ ያልጸለይኩት ጸሎት አለ፣ በዚህ ይሄ ቀርቶኛል፣ አምላኬ ሆይ ደግሞ ይሄን እንዳሟላ ስጠይ ብለን ነው እግዚአብሔር የሰጠን። ስለዚህ መልአኩ ያ ጠባቂ መልአካችን ነው። ወንጌሉ እናንተ ስታነቡ ቤታችሁ በሰፊው ታዩታላችሁ። እና ሶስት ዓመት ጠበቅኳት አለ። ዛፏን ልቆርጣት ነው አለ። ያ ደግሞ ዛፏን የሚንከባከባት ገበሬ እባክህ የዘንድሮን ተዋት አለ ይላል። ፍሬ ፍግ እስካስታቅፋት እስክ ኮተኩታት። እንደዚህ ተብለን ነው እዚህኛ የደረስነው። ጠባቂ መልአካችን ነው፣ ሌላ አይደለም። የዘንድሮን ተውሲ እኛ ዘንድሮ ጽንስ እያስወረደች ነው። ዘንድሮ እየሰከረ ነው። ላጠፋው ነው፣ ልቀስፈው ነው። ፍሬ የለውም። ገለባ ብቻ ነው። ገለባ ብቻ ነው ማለት ነጠላ ብቻ ነው ማለት ነው። ወይ እንደኔ ፈረጅያ ብቻ ነው ማለት ነው። ልብስ ብቻ፣ ጋውን ብቻ የሆነ ሰው አለ። ስለዚህ የዘንድሮን ተዋት ብሎ ነው የለበነልን ያ ጠባቂ መልአክ። የዘንድሮ ፍሬ እስካስታቅፋት ማለት እስቲ ወንጌል እስኪማር ድረስ ያው ቃሉን እስኪሰማ ድረስ እስቲ ዘንድሮ ደግሞ በመምህረ ንሳው እንዲመከር ቤተ ክርስቲያንን የሚሰማ ከሆነ እግዚአብሔር ቸር ነው። እንግዲህ እግዚአብሔር ይሄን ዋል ወዛ ያጣን ውስተ ብሔር ሱር እያድረኒ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ በረፍት ውሃም ይመራኛል። እግዚአብሔር የሚያሳጣን የለም። ይሄን እያደረግኩለን ነው። እሱ ታገሰው። አምላኮ ይባክህ፣ ባይሆን ለሚቀጥለው ትቆርጠዋለህ አለ ይላል። ዘንድሮ የደረስነው በዛ አይነት ጸሎት ነው። እኛ በስለት ነው የምንደርሰው። የማታና የቀን ጠባቂ መላእክት አሉ። አንዱ የቀን ነው፣ አንዱ የሌሊት። እነሱ እየለመኑልን ነው። ታዲያ ክፉ ስንሰራ አንዳንዴ ያዝናሉ። ቅሰፈው የሚሉትበትም ጊዜ አለ። እግዚአብሔር ከዛ ይሰውረን። አዎ ቅሰፈው፣ ይሄን በቃ የስራው ከብት ሆኗል፣ ይሄን ገለህ እንስሳ ብታስጠብቀን ይሻላል ይላሉ። በጣም ክፉ ከሆነ ማለት ነው፣ የማይመለስ ከሆነ ማለት ነው፣ የማይመለስ ከሆነ። ስለዚህ እግዚአብሔር ልጆች፣ እድሜ ዘመን ጊዜ የሚያስፈልገው ንስሐ እንድንገባ ነው። ዛፉ ፍሬ ካላፈራ ይቆረጣል ይላል መጥምቀ መለኮት ቅዱስ ዮሐንስ። የዮሐንስ የማቴዎስ ወንጌል ምዕራፍ 3 ላይ ቃለ አዋዲ ቅዱስ ዮሐንስ በገዳም ሲያስተምር እነሆ ፍሬ የማያፈራው ዛፍ ሊቆረጥ ነው፣ ከዛፉ ስር ምሳሩ አለ ይላል። ምሳር የተባለ ስልጣን እግዚአብሔር ነው። ዛፍ የተባልን እኔና እናንተ ነን። ካላፈራን እንቆረጣለን። ተቆርጠንም ደግሞ ወደማይሆን ቦታ ነው የምንጣለው፣ ወደ እሳት ቦታ፣ ጥቅም ላይ የማይውል ቦታ ማለት ነው። ስለዚህ እድሜ ትልቅ ጸጋ ነው፣ ንስሐ እንድንገባ ማለት ነው። በ2016 ያልቆረብን በ2017 መቁረብ አለብን። መልካም እንድንሰራ ነው እግዚአብሔር እድሜ የሰጠን፣ ጊዜ የሰጠን። ለሌላ አንዳንድ ሰው እግዚአብሔር እድሜ የሚሰጠው እንዲበላ፣ እንዲጠጣ፣ እንዲጨፍር፣ እንዲደንስ ይመስለዋል። እሱ የአሕዛብ ስራ ነው። አሕዛብ ናቸው ንብላ ወነስተይ ገሰመን መጉት ወይ ልፈነ ጽጌ ደመና የሚሉት እንደዚህ ናቸው። እንብላ፣ እንጠጣ፣
የሰማውን ማናየው የሚሉት አህዛብ ናቸው። ክርስቲያኖች እንደዛ አይደሉም። እርሚያቸውን እግዚአብሔርን ደስ የሚያሰኙበት ነው የሚያደርጉት ማለት ነው። የእግዚአብሔርን ፈቃድ ለመፈጸም ነው የሚለምኑበት። እርሜ መልካም ነው። እርሜ መልካም የሚሆነው መልካም ስንሰራበት ነው። አለዛ እርሜ ስጠኝ ብሎ ንስሐ ለመግባት ይላሉ ሊቃውንት፣ ኃጢአት እንድሰራ ፍቀድልኝ ማለት ነው እግዚአብሔርን። ይሄ ከባድ ነው። እግዚአብሔር ደግሞ ንጹሐ ባህሪ ነው። ኃጢአትን አይወድም። ኃጢአተኛን አይጠላም። ኃጢአትን ግን አይወድም። ለባህሪው አይስማማውም። ለባህሪው አይስማማው። እኛ በጽድቅ መንገድ እንድንመላለስለት ነው። የዘንድሮን ተዋት ተብለን ማለት ነው። የዘንድሮን ተዋት ተብለን አለዛ ዛፉ ሊቆረጥ ነው። ስለዚህ የእግዚአብሔር ልጆች ዘመን የእግዚአብሔር ስጦታ ነው። የእግዚአብሔር ጸጋ ነው። ልንጠቀምበት ይገባል። አባባሉም ጊዜ ወርቅ ነው። ወርቅ የሆነውን የእግዚአብሔርን ሕግ ጠብቀን እንድንጠቀምበት ያስፈልጋል ማለት። እግዚአብሔር ምንጊዜም እግዚአብሔር ነው። አያረጅም። ስለዚህ በመጽሐፍ ቅዱስ አሮጌውን ሰውነት አስወግዱ እንደተባለው አሮጌ ማንነታችንን አስወግደን አዲሱ መልበስ አለብን። አዲስ ዓመት ሲመጣ ቤትን ቀለም መቀባት አይደለም፣ ጠረጴዛና ወንበር መቀየር አይደለም። እኛ መቀየር አለብን። እኛ መታደስ አለብን። እኛ መለወጥ አለብን። አለዛ ዘመኑማ ይሆኑ አሃዝ ነው። 16 ላይ አንድ ቁጥር መጨመር ነው፣ 17 ነው የሚሆነው። ሌላ ነገር የለውም። የአሃዝ ቁጥር መጨመር ካልሆነ በስተቀር ያው ነው። 2016 እና 2017 የሚለያዩት በቁጥር ካልሆነ በስተቀር ምንም ሌላ ነገር ልዩነት የላቸው፣ ምንም ልዩነት የላቸው። አዎ የእግዚአብሔር ቃል ዘመኑ ክፉ ነውና ቀና ብላችሁ መሄድ አትችሉም ይላል። ዘመኑን ክፉ የምናደርገው እኛ ነን። በዘመን በሃዳሪው ሰው ለመናገር ፈልጎ ነው። ዘመን አይናገር፣ አይጋገር፣ አያወራ፣ አንደበት የለው፣ ክብርም የለው። እርሜ የተሰጠለኛ ነው። በዘመናት ውስጥ ደግሞ የምንከብረው እኛ ነን። የእግዚአብሔርን ማዳን ነው የምናየው። እግዚአብሔርን በማመስገን የምንጠቀመው እኛ ሁሉ ለሰው ልጅ ነው። ሁሉ ለሰው ልጅ ነው። ስለዚህ ወርቅ በሆነው ጊዜያችን ልንጠቀምበት ይገባል። ጊዜው ሳያልቅ የእግዚአብሔር ቤተሰቦች 2016 እንዴት እንዳለፈ እያንዳንዳችን ራሳችን ጠይቅ። በማስቀደስ ነው፣ መልካም ነው። ውዳሴ ማርያም በመድገም ነው፣ መልካም ነው። በመቁረብ ነው፣ መልካም ነው። ማህሌት በማደር ነው፣ መልካም ነው። ገዳም በመሳብ ነው፣ መልካም ነው። የተራበ በማብላት ነው፣ መልካም ነው። የተጠማ በማጠጣት ነው፣ መልካም ነው። ራሳችንን በማየት ነው፣ መልካም ነው። ያ ካልሆነ ግን ከንቱ ነው። ያማ የአሕዛብን ፈቃድ የፈጸምንበት ጊዜ ነው። ያ ዘመናችን እንደ ቀድሞ አዲስ አለ ነቢዩ፣ አልቃሻው ነቢይ ኤርምያስ ዘመኑ ቆሽሾበት፣ ዘመኑ አርጅቶበት፣ ዘመን የሚያረጀው በሰዎች ክፋት ነው። ዛሬም ምድራችን አርጅታለች። ዛሬም በምድራችን ደም መፍሰስ አለ። ዛሬም ወንድም ወንድሙን ኤፍሬም የበለው ለምናሴ እንደተባለው አንዱ አንዱን እየበላው ነው ያለው። ይሄ ነው ያረጀ ዘመን ማለት። ዘመናችን እንደ ቀድሞ አዲስ አለ። ያደግ ዘመን ወርቃማው ዘመን የሚባለው የእነ አባ ጊዮርጊስ ዘመን፣ ሰውና እግዚአብሔር የሚገናኝበት ሰዎች ለሰዎች ሰውን ሰው መግደል አይደለም፣ ወንድም ለወንድሙ ተዘቅዝቆ የሚጸልይበት እከሌ ማርልኝ፣ ካልማርክልኝ ከዚህ ዋሻ አልወጣም የሚሉት አባቶቻችን፣ ያ ወርቃማ ዘመን፣ ያ ወንድም ለወንድሙ ተላልፎ የሚሞትበት ወንድም የናትንኩ የሚባልበት፣ ዛሬ ወንድም ወንድሙን የጠላበት ዘመን፣ አንዱ አንዱን በክፉ የሚያይበት ዘመን፣ ይሄ ክፉ ዘመን ነው። ያ አረጀ። ስለዚህ ለዚህ መድኃኒቱ አድስልን ነው። እባክህ እንደ ጥንቱ አድስልን፣ እንደ አባቶቻችን። ይሄ ጸሎት ያስፈልጋል ክርስቲያኖች። አለዚያ ያኛው ዘመን አመለጠ፣ ምንም ሳንሰራበት ማለት ነው። እግዚአብሔርን ደስ ሳናሰኝበት በዚህ በቅዳሴ ጊዜ መጨረሻ ላይ እስባያል አንተ የሚለው አካባቢ ላይ ሀበኒ እግበር ፍሬ ዘያሰምረከ የሚል ጸሎት አለ። በጣም ሁሌ የሚገርም ነው፣ አይቀርም። አንተን ደስ የሚያሰኝ ፍሬ እንዳፈራ እርዳኝ፣ እርዳኝ፣ ስጠኝ፣ ስጠኝ፣ እድሜ ስጠኝ፣ ጊዜ ስጠኝ ይላል። ስለዚህ እድሜ ለንስሐ ነው፣ ለደግነት ነው፣ መልካም ለማድረግ ነው፣ የጎደለንን ነገር ለማስተካከል ነው የሚሰጠን። ያኛው አለፈ በቃ። 2016ን ብንመለስ አናገኘው። በሚመጣው በዚህ በተሰጠን በአዲሱ ዘመን በአዲሱ ዓመት አዎ በርትተን ዘመናችን ታድሶ መልካም ሆነን አባቶቻችን እሱን ደስ እንዳሰኙት እሱን እንዳከበሩት። አዎ እድሜ መልካም ነው፣ እድሜ መልካም ነው። ከሰራንበት እግዚአብሔር ደስ ካሰኘበት ይሰጣል። እግዚአብሔር ይሰጣል። እድሜም ረዥም ባይሆንም ምንም አያስደንቅም፣ አያስደንቅም። ቅዱስ ጊዮርጊስ 27 ዓመት ነው የኖረው። በዚች እድሜው ግን ሰርቶበታል ኃያሌ ሥራ፣ ዓለም ሊሸከመው የማይችል እውነት፣ በጣም ድንቅና ጹብ የሆነ እግዚአብሔርን አከበረበት። በጉብዝና ወራት ፈጣሪን አስብ እንደተባለው እግዚአብሔርን አሰበበት፣ እግዚአብሔርን አከበረበት።
የክብር አክሊል ተቀዳጀበት። ስለዚህ የእግዚአብሔር ልጅ እኛም በዘመናችን እግዚአብሔርን ለማክበር እግዚአብሔርን ደስ ለማሰኘት መጣር ይገባናል ማለት ነው። እና ያለፈውን ዘመን እንተው፣ ያ ያለፈውን ዘመን ረስተን የትላንቱን ክፋታችንን 2017 ላይ አናሻግረው፣ እዛው ላይ ጥለኑ እንንጣ። በቃ ወደ ኋላ አንመለስ። ከዚህ ከአዲሱ ዘመን አዲስ ሰው ሆነን እንዴ ነገረኛው ሰው አስታራቂ ሆነ። ሰው እኮ ስም እኮ ይቀየራል። የሚገርማችሁ ጌታ ለሐዋርያቱ ስማቸውን ቀይሮላቸዋል፣ ለውጦላቸዋል። ስሞንን ጴጥሮስ ብሎታል። ስም ይቀየራል እኮ። ክፉ የተባለው ደግ ይሆናል። በስቲ አምላክ የኔ ጌታ በዚህ በ2017 ዘመኔን፣ እድሜን፣ ጊዜን አንተ ደስ የሚያሰኝ አድርገው፣ ስሜን ቀይርልኝ፣ ደግ ሰው ልባል፣ መልካም ልባል፣ አንተን ደስ የሚያሰኝ ህይወት ስጠኝ። መኖር ጥሩ ነው። መኑ ብእሲ ዘይፈቅድ ሕይወ ይላል ቅዱስ ዳዊት በመዝሙር 33 ቁጥር 11 ላይ። ዘመንን ማየት በጎ ዘመንን ማየት የሚፈልግ ማን ነው? ወይ ራይ መዋለ ሰናያተ በጎ ዘመንን ማየት የሚፈልግ ማን ነው ይላል። ከእናንተ መካከል በጎ ዘመን ማየት የማይፈልግ አለ? አለ። ክርስቲያኖች አለ። መልካም ዘመንን የማያይ የለም። መልካም ነገርን ማየት የሚፈልግ ሁሉም አለ። ግን መልሱ እዛው ላይ ነው። ክላ ልሳነ ከእምኩ ይላል እዛው ላይ ወከናፍርክ እኔ ከመይን ብብ አጎልተ። መልካም ዘመን ማየት ትፈልጋለህ? መዝሙረኛው አዎ። አንደበትን ከክፉ ከልክል፣ ሐሜትን ተው። እዚህ በ2016 የወንድሞቻችንን ስጋ ያለ ካራ፣ የወንድሞቻችንን ደም ያለ ጽዋ ጠጣ ነው በላ ነው፣ ስንቱን አማ ነው። ከትላልቆቹ አባቶቻችን ጀምረ እስከ ትናንሾቹ ድረስ ምን የቀረን አለ? ይሄ ትክክል አይደለም። መልካም ዘመንን ማየት እንፈልጋለን ነው። ዘመኑ ጥሩ እንዲሆን እንፈልጋለን። እንደ ኤርምያስም ዘመናችን አዲስ እያለን እንጸልያለን። ግን ሩቅ አይደለም። እዛ ሌላ ጋር አይደለም ችግሩ፣ እኛው ጋር ነው። ከእኛ ነው የሚጀምረው። እኛ መልካም መሆን ከጀመር፣ እኛ አንደበታችን ከክፋት ከከለከልን፣ እግዚአብሔር ቸር ነው። የአብርሃም አምላክ የእኛም አምላክ ነው። የኤርምያስ አምላክ የእኛም አምላክ ነው። አንተ ዘአሚያ የዛን ጊዜ በዛን ዘመን የነበረው እሱ ነው። አንተ ዘኢዜ የዛሬውም እሱ ነው። እግዚአብሔር አይለወጥም። እግዚአብሔር አያረጅም። ሁሌ ማለዳ አዲስ ነው። እግዚአብሔር ክርስቲያንም ሁሌ አዲስ ነው። ኃጢአት ያስረጅ ክርስቲያን እኮ የሚያረጁት ክርስቲያኖች የሚያረጁት ኃጢአት ሲሰሩ ነው። የክርስቲያን ትልቁ ጥላቱ የክርስቲያን ኃጢአቱ ነው። ሌላ ማንም ክርስቲያኖችን ጦር አያስፈራቸው፣ ዓለም አታስፈራቸው፣ ዳቢሎስ አያስፈራቸው። ክርስቲያንን ምን ያስፈራዋል? ክርስቲያንን የሚያስፈራው፣ ክርስቲያንን የሚጥለው፣ ክርስቲያንን የሚያስረጀው ኃጢአቱ ነው። ይህንን ኃጢአት በንስሐ መጣል ነው። ስለዚህ ዘመናችን እንዲታደስልን የምንፈልግ ሁሉ ክፋትን ከእኛ ማረቅ ነው፣ በጎነትን መልበስ ነው፣ መልካምነትን መልበስ ነው፣ ወደ እግዚአብሔር መቅረብ ነው። ስለዚህ ኤርምያስ ዘመናችንን እንደ ጥንቱ አድስልን እንዳለው እግዚአብሔር የእኛንም ዘመናችን እንደ ጥንቱ ያድስልን። ከቅርብ ጊዜያት በምድራችን የምንሰማቸው አጸያፊ ተግባራቶች፣ አጸያፊ ስራዎች፣ እግዚአብሔር የማይከብርባቸው እግዚአብሔር ዘመናችን በአጠቃላይ ተበላሽቷል። ያበላሸው ደግሞ ሌላ አይደለ፣ እኛው ነን ያበላሸነው። ያበላሸነውን እኛ ማከም እንችላለን። በቃ ማከም እንችላለን። በምንድን ነው የምናክመው? በንስሐ በመመለስ። ከኋላ ነቢዩም ይላል ሚጠን አምላክን ይላል። የሚገርማችሁ በጣም እንዴት ያለ ወርቃማ ማለት አንተ መልሰን እኛም እንመለሳለን አለ። ጠማማውን ልባችን ይመልስልን፣ ሽፍታውን ልባችን ይመልስልን። አልመለስ ብሏል። አዎ አልመለስ ብሏል። ዛሬም ወንድም በወንድሙ ላይ እንደጨከነ ነው። ዛሬም ግፍ በምድራችን በስቷል። ዛሬም ሐዘን ለቅሶ በምድራችን አለ። ዘመኑ ዘመን አዲስ ነው። የሰላም ዘመን ነው። ዳቢሎስ ታስሯል። አዳም ነፃ ወጥቷል። የምስራቹ ተሰብኳል። ዛሬም እኛ ብሉይ ዘመን ውስጥ ነው ያለነው፣ በክፋት በተንኮል። ሌላ ምንም መፍትሄ የለውም። ዘመናችንን አድስ ብለን መጸለይ ነው። አምላካችን ዘመናችንን አድሶ እንደ አባቶቻችን እንደ ደጋጎቹ እንደነሱ ተከባብረን ተዋደን ተፋቅረን ተዛዝነን ተጋግዘን ተሳስበን የምንኖርበት ዘመን ያደርግልን። አዲሱን ዓመት እግዚአብሔር አምላካችን 2017ን የተባረከ እሱን ደስ የምናሰኝበት ያደርግልን። ወስብሐት ለእግዚአብሔር። ይቆየን።